በትግራይ ሴቶች ዘንድ በየአመቱ በድምቀት የሚከበረው የአሸንዳ ማሪያ አይንዋሪ በዓል በዘንድረው አመትም ከወራሪ ኃይሎች ቁጥጥር ውጭ በሚገኙ የተለያዩ የትግራይ አካባቢዎች ሃይማኖታዊና ባህላዊ ይዘቱ በጠበቀ መልኩ ተከብሯል አክሱም ከተማ ላይ በተከበረው የአይንዋሪ በዓል ተገኝተው ንግግር ያደረጉት የትግራይ ባህልና ቱሪዝም ቢሮ ኃላፊ ዶክተር አጽባሃ ገብረ እግዚአብሔር የአሸንዳ ክብርና ቱፊት ጠብቀን ሰላማችንን ለማጽናት ልንጠቀምበት ይገባል ብለዋል ቁልፊ ዝሆኑ ክብርታት ናይ ዚ በዓል ዓቂብና ቁልፍ የበዓሉ ክብሮች አቅበን ለሳምንታቱ ብቻ ሳይሆን ለአመታትና ለዘመናትም ልንጠቀምባቸው ይገባል እንደ የአሸንዳ አይንዋሪ ማርያ ያሉ በዓሎቻችን ወደ ጠቀሜታችን ልንቀይራቸው ይገባል በዚህም የተገኘውን አንጸራዊ ሰላም ወደ መላው የትግራይ አካባቢዎች እንዲሰፍንም የምንሰራበት ነው የአሸንዳ በዓል የትግራይ ህዝብ ባህላዊ ሃይማኖታዊና ማህበራዊ ማንነት መለያ ባህርያት ጎልተው የሚታዩበት አኩሪና ጥንታዊ በዓል ነው በዓሉ የሴት ልጆች በራስ መተማመንና የውበታቸው መገለጫ ከመሆን አልፎም የህዝቡ ባህልና ታሪክ በማስተዋወቅና በአገሪቱ የገጽታ ግንባታ ላይ የጎላ ፋይዳ እንዳለው በመድረኩ ጥናታዊ ጽሁፍ ያቀረቡ መምህር ገብረ ሚካኤል አብራርተዋል ቱሪስት በአላቶቻችን በተፈጥራቸው ትሪስቶችን የመሳብ ባህር እንደ አሸንዳ ያሉ ፌስቲቫሎች ስናዘጋጅ ባህላችን የምናንጸባርቅበት ቅርሶቻችን የምናስጎበኝበት መድረክ መፍጠር አለብን በአላቱ ሲከበሩ የአካባቢያችን ገጽታ ይቀይራሉ ለምሳሌ አሸንዳ በምናከብርበት ጊዜ ብዙ እንግዶች ጎብኚዎች ሚዲያዎች ከሀገር ውስጥና ከውጭ ይመጣሉ እነዚህ ደግሞ የአካባቢያችን በጎ ገጽታ ይዞ የከተማችን የሀገራችን አምባሳደሮች ሆነው ነው የሚ ሄዱት ፌስቲቫሉ ሲከበርም ባህላችን እያደገ እየታወቀ ነው የሚሄደው ከዚህም በተጨማሪ የኢኮኖሚያችን እድገት ምንጭም ናቸው ከሀገር ውስጥም ሆነም ከውጭ የሚመጣው ጎብኚ ገንዘብ ይዞ ነው የሚመጣው ስለዚህ ጎብኙ ገንዘቡ በማህበረሰቡ በሚያፈስበት ሰዓት ለኢኮኖሚው መነቃቃት ሚና አይኖረዋል መምህር ገብረ ሚካኤል አክለውም የአሸንዳ በዓል በህዝቦች መካከል አንድነት ፍቅር እምነትና መተሳሰብ እንዲኖር ትልቅ አስተዋጽኦ አለው ካሉ በኋላ ሁሉም የህብረተሰብ ክፍል ባህሉ ቋንቋውና ታሪኩ ወደ ትውልድ ለማስተላለፍ በየአመቱ በስፋትና በተጠናከረ መልኩ እንዲቀጥል በማድረግ ለቱሪዝም ግብአትና ሰላምን ለማጠናከር እንደ እሴት ልንጠቀምበት ይገባል ብለዋል ባህላዊ ፌስቲቫላት ንሰላም ባህላዊ ፌስቲቫሎች ለሰላም የጎላ ጥቅም አላቸው ለሰው ልጅ ግንኙነት መዝናናትና አጠቃላይ እንቅስቃሴ ትልቅ ተቀሚት አላቸው በተለይም በቀውስ ውስጥ ያለው ማህበረሰብ ፌስቲቫሎች ስታዘጋጅለት በዘለቄታ ባያገግምም ላጭር ጊዜም ቢሆን የሰነ ልቦና ጉዳቱ የሚረሳበት ሁኔታ ይፈጠራል ትግራይ ደግሞ በፌስቲቫሎች ሀብታም ናት ፌስቲቫሎች እንደ ባህላው ቱሪዝም ተደርጎ ነው የሚቆጠሩት በአሁን ሰዓት ደግሞ ፌስቲቫሎች ትልቅ የቱሪዝም መስህብ ነው እየሆነ ያሉት